ሰላም ጋይስ እንዴናችሁ እንኳን ወደ ቻናላችን እንግዲህ በድጋሚ መጣችሁ ብለናል። በዛሬ ቪዲዮ ላይ አሁን ለሚዘጋጀው የሶስተኛው ዙር የዴሞ ትሬዲንግ ቻሌንጅ አንዳንድ ነገሮችና እንዴት መሳተፍ እንደምትችሉ እንዴት አካውንታችሁን ሬዲ ማድረግ እንደምትችሉ በተወሰነ ጋይድ አደርጋችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ስለ ክሪፕቶ ስለ ትሬዲንግ ዲስከስ የምናደርግበት ቻናል ነው። ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰቡን ትችላላችሁ። እንግዲህ የሶስተኛው ዙር ቻሌንጅ በተወሰነ ለየት ለማድረግ ሞክረናል። ከዚህ በፊት የነበሩት ሁለቱ ቻሌንጆች ስታርቲንግ ባላንሱ $200 ላይ ነበረ። በአሁኑ በተወሰነ ቻሌንጁን ትንሽ ጠንከር አድርገናል። ስለዚህ የምትጀምሩበት ባላንስ $50 እንዲሆን ተወስኗል ማለት ነው። ይህም የሆነበት ምክንያት ደግሞ ትሬዲንግ ላይ ከሚያስፈልጓችሁ ኳሊቲዎች መካከል አንደኛው ፔሸንስ የምንለው ትንሽዬ አካውንት ለማሳደግ ደግሞ በጣም ብዙ ትግስት ይፈልጋል። እሱን በተወሰነ ፕራክቲስ ታደርጉበታላችሁ ብዬ አስባለሁ በዚህ ቻሌንጅ ማለት ነው። ናው እንዴት መሳተፍ እንደምትችሉና እንዴት አካውንታችሁ ማስተካከል እንደምትችሉ እስቲ በተወሰነ እሱን በመጀመሪያ ወደ ቴሌግራም ቻናላችን ትገባላችሁ። እዛ ላይ ፒንድ የሆነውን ፖስት መጀመሪያ ታያላችሁ ማለት ነው። ስለዚህ how to be eligible የሚል ሼር የተደረገ ፖስት አለ ማለት ነው። አካውንት ከሌላችሁ ኦልሬዲ እዛ ጋር ኦፕን አካውንት ብላችሁ አካውንት ክሬት ማድረግ ይኖርባችኋል ማለት ነው። ከዚህ በፊት የኤክስነስ አካውንት ካላችሁና ያንን አካውንት ያወጣችሁት ደግሞ በእኛ ሶሻል ሚዲያ ላይ ሼር በተደረገ ሊንክ ከሆነ ኦልሬዲ እኛ ለምናዘጋጃቸው ቻሌንጆች፣ ጊቫዌዎች የመሳሰሉ ነገሮች ለመሳተፍ ኢሊጂብል ትሆናላችሁ ማለት ነው። እንደዛ ከሆነ ችግር የለውም። ካልሆነ ግን እንግዲህ ከይቅርታ ጋር ይሄንንም ማኔጅ ለማድረግ እንዲቀለን በዚህ መልኩ ነው ያደረግነው ማለት ነው። አካውንት ከሌላችሁ ግን እዚች ጋር ኦፕን አካውንት የምትለዋለች እሷን ክሊክ እናደርጋለን። አሁን VPN አብርተን ከሆነ ክሊክ ያደረግነው ወደ ኢንስቲትዩሽኑ ፔጁ ነው የሚያመጣን። ይሄ ስፔሻሊ የዩሮፒያን VPN የምትጠቀሙ ከሆነ ወደዚህ ፕላትፎርም ነው ሪዳይሬክት የሚያደርጋችሁ ማለት ነው። መጀመሪያ VPN-አችንን ማጥፋት ይኖርብናል ማለት ነው። ካጠፋን በኋላ ኦፕን አካውንት እንለዋለን። ዴን ወደ ሪቴል ፕላትፎርማቸው ይወስደናል ማለት ነው። እዚህ ጋር መተን ቀጥታ ኦፕን አካውንት እንለዋለን። እዚህ ጋር ሬጂስተር እናደርጋለን ማለት ነው። ስለዚህ እዚሁ አብሬ ፕሮሰሱን በዛው ላሳያችሁ። ስለዚህ ካንትሪ ላይ ያው ያላችሁበትን ካንትሪ እዛች ክሊክ ከተደረገች በኋላ ኮንቲኒው እንለዋለን ማለት ነው። አሁን ቻሌንጁ ኦፍ ኮርስ በዴሞ አካውንት ነው የተዘጋጀው። ነገር ግን ማኔጅ አድርገን ቬሪፋይ ለማድረግ እንዲቀልን ሪል አካውንት እንለዋለን ማለት ነው። ወደዚህ ያመጣናል ማለት ነው። ወደ ማይ አካውንትስ እንለዋለን። ስለዚህ ዳሽቦርዳችን ጋር ይመጣልናል ማለት ነው። ከላይ የምታዩት ኖቲፊኬሽን አለች። ስለዚህ ኮምፕሊት ቬሪፊኬሽን የምትል ትኖራለች ማለት ነው። እሱን ክሊክ እናደርጋለን። እነዚህን ሶስት ነገሮች ቬሪፋይ ማድረግ ይኖርብናል ማለት ነው። አሁን እነዚህን ሶስቱንም ቬሪፋይ ማድረግ ይኖርብናል ቻሌንጁ ላይ ለመሳተፍ ማለት ነው። የመጀመሪያ ኢሜይላችንን እዚህ ጋር ሴንድ ሚ ኮድ ብለን ቬሪፋይ እናደርጋለን። ዴን ስልካችንን ቬሪፋይ እናደርጋለን። ዴን ፐርሰናል ኢንፎርሜሽንን ቬሪፋይ ማድረግ ይኖርብናል። አሁን ፐርሰናል ኢንፎርሜሽን ላይ ሁለት አይነት ዶክመንቶች ነው የሚጠይቁን። አንደኛው ፕሩፍ ኦፍ አይደንቲቲ፣ አንደኛው ደግሞ ፕሩፍ ኦፍ ሬዚደንስ የሚባል። ፕሩፍ ኦፍ አይደንቲቲውን በቀበሌ መታወቂያ፣ በድራይቨር ላይሰንስ ወይም ደግሞ በፓስፖርት ቬሪፋይ ማድረግ ትችላላችሁ። ፕሩፍ ኦፍ ሬዚደንሱ ደግሞ በቀበሌ መታወቂያ ወይም ደግሞ በድራይቨር ላይሰንስ ቬሪፋይ ማድረግ ትችላላችሁ። ሁለቱ ካልሰራላችሁ ሜቢ አንዳንዶቻችሁ በአማርኛ ብቻ የተጻፈ ዶክመንት ከሆነ ላይቀበሉ ስለሚችሉ የንግድ ባንክ ስቴትመንት ጠይቃችሁ በዛ ቬሪፋይ ማድረግ ትችላላችሁ ማለት ነው። እሱ በጣም ቀላልና ቶሎ ቬሪፋይ የሚደረግላችሁ በዛ ነው ማለት ነው። ሞር እንዴት ቬሪፋይ ማድረግ እንደምትችሉ የመሳሰሉ ነገሮች እቺን ቪዲዮ ቼክ ማድረግ ትችላላችሁ። እያንዳንዱን ስቴፕ ባይ ስቴፕ ይወስዳችኋል። ናው ቬሪፋይ አድርገን ከጨረስን በኋላ አካውንታችን ደግሞ ሴትአፕ ማድረግ ይኖርብናል ለውድድሩ ማለት ነው። እንዳልኳችሁ ይሄኛውም ቻሌንጅ በዴሞ አካውንት ነው የተዘጋጀው። አሁን ዴሞ ብለን ክሊክ ስናደርግ ወደዚህ ነው የሚወስደን ማለት ነው። እዚህ ጋር ኦልሬዲ $10,000 ዴሞ አካውንት ክሬት ያደረገው አለ። እሱን አሁን አንፈልገው። ስለዚህ እቺን ክሊክ እናደርግና አርካይቭ አካውንት እንለዋለን ማለት ነው። አዲስ አካውንት እንከፍታለን። ስለዚህ ኦፕን ኒው አካውንት የምትለዋን ክሊክ እናደርጋለን። ዜን ትራይ ዴሞ የምትለዋን ክሊክ እናደርጋለን። አሁን እነዚህን በዚህ መልኩ ነው ሴትአፕ የምታደርጉት ማለት ነው። ስለዚህ ዴሞ ነው፣ MT5 ላይ ነው። እቺ ሌቨሬጇ ማክሲመም ሌቨሬጅ መጠቀም የምትችሉት 1 to 200 የምትለዋን ነው ማለት ነው። አሁን የትሬዲንግ ህጎቹን እዛው ቴሌግራም ላይ ፖስት አደርግላችኋለሁ ውድድሩ ከመጀመሩ በፊት። አንደኛው ግን ማክሲመም ሌቨሬጃችሁ 200 ነው። ስለዚህ 1 to 200 ብላችሁ ሴት ማድረግ ይኖርባችኋል። ከዛ ስታርቲንግ ባላንሳችሁ ከዚህ በፊት ያው 200 ነበር ያደረግነው። ይሄኛው ቻሌንጅ ደግሞ በ50 ነው የምንጀምረው ማለት ነው። ስለዚህ እዚህ ጋር አካውንት ኒክኔም የፈለጋችሁትን መስጠት ትችላላችሁ። ዜን ፓስወርድ እናስገባለን ማለት ነው። አዲስ ፓስወርድ ነው። አሁን ይሄ መጀመሪያ ሬጂስተር ስታደርጉ የተጠቀማችሁት ፓስወርድ መሆን የለበትም። ለዚህ ዴሞ አካውንት ብቻ
የምትጠቀሙት ፓስወርድ ነው የምታስገቡት ማለት ነው መጨረሻ ላይ ገብተን ትሬዳችሁ ሪቪው የምናደርገው በዛ ነው አሁን ይሄ የዴሞ አካውንት ከሪል አካውንታችሁ ጋር አይገናኝም ኦኬ ፓስወርዱ ስለዚህ ለዚህ አካውንት ብቻ የሚውል ፓስወርድ ታስቀምጣላችሁ ማለት ነው then በዚህ መሰረት ፓስወርዱን ካስገባችሁ በኋላ create account ትሉታላችሁ then your account is being prepared ያለን ነው then ይሄው ጨረሰ ማለት ነው successfully created ስለዚህ አሁን 50 USD ያለው የዴሞ አካውንት ክሬት አድርገን ጨረስን ማለት ነው ሶ አሁን እዚህ ጋር እንድትይዙ የምንፈልገው ነገር ምንድነው እዚህ ጋር ያለችው ቁጥር እቺ አካውንት አይዲያችሁ ናት ሶ መጨረሻ ላይ እንዳልኳችሁ ትሬዳችሁ ሪቪው የሚደረገው እቺ አካውንት አይዲያችሁና ለዚህ ዴሞ አካውንት ያወጣችሁትን ፓስወርድ ትልኩልናላችሁ ማለት ነው ሶ በዛ መልኩ ሪቪው እናደርግላችኋለን እንዳልኳችሁ በድጋሚ ዴሞ አካውንት ላይ ያስቀመጣችሁት ፓስወርድ ከሪል አካውንታችሁ ጋር በምንም አይገናኝም ማለት ነው በተወሰነ ለዚህ ፕላትፎርም አዲስ ከሆናችሁ ኢንትሮዳክሽን ለመስጠት ያክል እዚህ ጋር አሁን ገብታችሁ ኤክስነስ ተርሚናል ብላችሁ መግባት ትችላላችሁ ሶ እዚህ ጋር የትሬዲንግ ተርሚናሉ ነው ይመጣላችሁ ስለዚህ እዚህ ላይ ትሬድ ለማድረግ የምንጠቀምበት ነው ማለት ነው ሶ አሁን ይሄንን ፕሪፈር ማታደርጉ ከሆነ ደግሞ ከMT4 ጋር or MT5 ጋር ኮኔክት አድርጋችሁ በስልካችሁ መጠቀም ትችላላችሁ ሶ አሁን ይሄንን እንዴት እንደምትጠቀሙ እነዚህ ነገሮች ምን ማለት እንደሆነ የመሳሰሉ ነገሮች how to use XNS platform የሚል ዩቲዩብ ቪዲዮ አለ እሱን ገብታችሁ ሞር ማየት ትችላላችሁ ሶ በዚህ መልኩ አካውንታችሁን ሴት ካደረጋችሁ that's it ጨርሳችኋል ማለት ነው ከናንተ የሚጠበቀው የሚጀምርበትን ቀን መጠባበቅ ይሆናል ማለት ነው